ምን እየሰራሽ ነው? በጧት ተነስቼ ምን መሰራ ይመስልሻል? እንዴ? አስፖርት ነው። እንዴ? አታፍሪም እንዴ? ኦ አስፖርት ነው በሌሊት ተነስቼ ምን? ቅቤ ቅቤ ሸታተኝ? እዚህ ጋር ምድጃና ብረት ድስት ያለ መሰለሽ? ያለ ነው እኔና ቲቪው ነው። እንዴ? ኦ በእናትሽ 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 እንዴ ቅቤ ቢሸትሽ ታዲያ መጪው እኮ እንቁጣጣሽና መስቀል ነው የኔ እናት እንዴ ባለሙያዎቹን ዞር ዞር እያልሽ ቅቤ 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 እንዴ ውጪ በእናትሽ ውጪ ከደጅ ቅዝቃዜ ከውስጥ ሙቀት ሲጋጭ ጥሩ አይደለም ሂጂ ወደ ውጪ